አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ ኡስሜ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? አላህ ሰላም ነኝ። እንደተለመደው ዛሬ ማሪፍ አሪፍ ይዤላችሁ መጥቻለሁ። ይኸው እንደምታዩት ይህን ምርጥ የወንድ ጅንስ ሱሪ ነው። አንድ ዲናር ከ500 ብቻ ነው። የተለያዩ ልብሶች አሉት እንደምታያቸው፣ በጣም ዋጋ ቅናሾች ናቸው። በጣም አንድ ብር አንድ ዲናር ከ500 ሁለት ዲናር እንደዛ ነው ብዙ ዋጋው። በጣም ምርጥ ምርጥ ልብሶች ነው። በተለይ ካርጎ ማድረግ ለምንፈልግ ሰዎች በጣም ምርጥና ሌተስት ሌተስት የሆኑ ቲሸርቶች፣ ሸሚዞች እንዲሁም ሱሪዎች የተለያዩ ይኸው እንደምታያቸው ናቸው። በጣም ምርጥ ምርጥ ነው። የተለያዩ ልብሶች፣ የተለያዩ ሱሪዎች በምንፈልጋቸው አይነት ሞዴሎች ነው ያሉት። ይኸው አቅርቤ ለማሳየት እሞክራለሁ። ለምሳሌ ይሄ ዋጋው አሁን የምታዩት ልብስ ይሄ 3 ብር ነው። የምታያቸው የተለያዩ ቁምጣዎች አሉ። እነዚህ የምታያቸው እንዳለ ሱሪዎች እዚህ ጋር የተደረደሩት ደግሞ 2 ብር ከ500 ናቸው፣ ወይንም ደግሞ 2 ዲናር ተኩል ማለት ነው። ይኸው የምታያቸው ልብሶች እንዳለ የተለያዩ ደግሞ አሉ። ሱሪዎች አሉ፣ ቲሸርቶች አሉ፣ ሸሚዞች አሉ። መጣችሁ መግዛት ትችላላችሁ። እንዲሁም ወደ ሀገር ቤት ታርጎ ምናምን ለማድረግ ለምንፈልግ ሰዎች ለቤተሰቦቻችን በጣም ፊክስ የሆነ ሂሳብ ነው። አይጨምርም፣ አይቀንስም። አንድ የተጻፈ ሂሳብ ነው። በቃ እንደ መጠናችን በምንፈልገው ያኒ ስቴፕ ባይ ስቴፕ ነው የምንፈልገው ነው። 1 ብር ከ500 ከፈለግን 1 ብር ከ500፣ 2 ተኩል ከፈለግን 2 ተኩል፣ እስከ 7 ዲናር ድረስ አለ፣ እስከ 6 ዲናር ድረስ። ይኸው ሸሚዞች ደግሞ እነዚህን የመሰሉ ሸሚዞች አሉ። ፐርፌክት ይባላል። ፐርፌክት በተለያዩ ማርኬቶች፣ በተለያዩ መዲናዎች ወይም ከተማዎች አካባቢ ብራንች አለው። ሄዳችሁ በሚቀርባችሁ ቦታ መግዛት ትችላላችሁ። ወይንም ይሄን አካባቢ የምትፈልጉ ካላችሁ እኔ ልልክላችሁ፣ ወይንም ደግሞ ዲስ እሱ ሶሪ ኮሜንት ቦክስ ላይ ተውላችኋለሁ ሎኬሽኑን ማለት ነው። ወይንም ደግሞ በመደወል እንዲሁም ዋትሳፕ ግሩፕ ላይ በመግባት የምትፈልጉትን ማዘዝ ትችላላችሁ። ይኸው በጣም ምርጥ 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 እቃዎች ናቸው። አሁን የምታዩት ይሄ ጂንስ ኮት 4 ብር ነው። ይኸው እዚህ ጋር 4 ብር ነው ይሄ ኮት። በጣም ምርጥ ምርጥ ልብስ ነው ያለው። ምርጥ ምርጥ እቃ ነው። እንዲሁም ደግሞ የሴት ልብሶችም አለ። የሴት ልብስም በጣም ያማረ ያማረ ያበደ ያበደ የሴት ልብስ አለ። ለማሳየት ሞክራለሁ። እንዲሁም እዚህ ጋር ደግሞ የሴቶች ልብስ ነው። እንደምታዩት ይኸው የሴቶች ልብስ ነው። የተለያዩ የልብስ አይነቶች አሉ። በጣም እነዚህ የጡት ማሰሪያ ምናምን ናቸው። በጣም ቤስት ቤስት የሆኑ የጡት ማሰሪያዎች ናቸው። እንዲሁም እነዚህ ቁምጣዎች ናቸው። ኦኬ፣ እነዚህ ሱሪዎች ናቸው። የውስጥ ልብስ አይነቶች ይኸው እዚህ ጋር በጣም ያበደ ያበደ ልብስ ነው ያለው። የተለያዩ በምትፈልጉት አይነት ያው ይሄ ነው። እንደዚህ አይነት ብዬ መተንተን አልችልም። እዚህ ጋር ደግሞ የህፃናት ልብሶች ናቸው። በጣም ምርካሽ ነው፣ የተመጣጠነ ለእኛ ዋጋ ከኛ እንትን ጋር የሚሄድ ነው፣ ከአቅማችን ጋር የሚሄድ ነው። በጣም ምርጥ ምርጥ ናቸው። እዚህ ጋር የልጆች ነው እንደምታዩት። እንዲሁም በመቀጠል ደግሞ ይኸው እዚህ ጋር ደግሞ የአዋቂዎች የሴቶች አዋቂ ነው። በነገራችሁ ላይ ዴሊቨሪ የሚያደርጋሉ ካላችሁበት ቦታ ሎኬሽን ብትልኩላቸው ዴሊቨሪ ያደርጋሉ። ራሳቸው ከፈለጋችሁት ቦታ መጥተው ይሰጧችኋል። ይጠቅማችኋል ብዬ አስባለሁ። በዚሁ አጋጣሚ ለኡስሜ ዩቲዩብ አዲስ የሆናችሁ፣ ኡስሜ ዩቲዩብ ዘርፈ ብዙ የሆኑ ስራዎችን ይሰራል። ሰብስክራይብ ማድረግ አትርሱ፣ አዲስ የሆናችሁ። እንዲሁም ቤተሰብ የሆናችሁ ደግሞ ሼር አድርጉ፣ ከወደዳችሁት ላይክ አድርጉ። ሀሳብ አስተያየታችሁን ኮሜንት ቦክስ ላይ አሳውቁን። ከልብ ይወዳችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።